አሁን ያለው ጫና ለመከት በሰፊው እየሰራን እንገኛለን። ሴኔት ላይ ሬዞሉሽን 97 አሳልፈዋል። አሁን ደግሞ እቺን ሰሞን በኢትዮጵያውያን ብርታት ለማቀስቀስና አጀንዳውን ገፋ አድርገውታል። የታችኛው ቤት የኢትዮጵያስ ምክር ቤት ሃውስ ኦፍ ሪፕሬዘንታቲቭስ ሬዞሉሽን ሃውስ ሬዞሉሽን 445 ተቀምሞ ተቀናብሮ በኢትዮጵያ ወዳጆች በኢትዮጵያ ጣላቶች ልበልህ በደም ተዘጋጅቶ ኢትዮጵያ ላይ ነው ማይባል ተጽዕኖ ለማድረግ ይሰራ። እሱ ላይ በርትተን እንታገላለን። በዩኒቨርሲቲው የኢትዮጵያ ተማሪዎች ማህበርን እንዲቋቋሙ እናደርጋለን። እዛ ኖራለሁ እንጂ እዚህ ነው ያለሁት። ኢትዮጵያዊነት ከባድ ክብደቱ ምንድን ነው? ትንሽ ነገር ኢትዮጵያ ጫፏ ነካ ሲደረግ እኛ እዛ ሆነን እናቶችም ኢትዮጵያውያኖችም ያመናል። ግን እዚህ ያለው ወንድሞቻችን እህቶቻችን የረሳን ይመስላቸዋል። አይደለም። እኛ 24 ሰዓት በስልክ አለን፣ በኢንተርኔት አለን፣ ኤምባሲ እንደውላለን፣ ስለ ሀገራችን ፎሎ እናደርጋለን። 27 ዓመት ሙሉ እኛ ሀገራችን ብሊድ ስታደርግ መንገድ ላይ ነው ያለ ነው፣ ስንጮህ፣ ስንሰለፍ፣ በየቦታው ስለ ሀገራችን እየተሰማን የኖርን ሰዎች ነን። እና አሁንም ደግሞ ይህ ሁሉ ጥቃት ሲደርስ እኔ ፐርሰናሊ እንቅልፍ የለኝ፣ እውነት ለመናገር። ለምን አገሬ ስደማ እንዴት ተደርጎ ነው እኔ እየደማሁ እንዴት እተኛለሁ? እንደዚህ ነው ማየት ኢትዮጵያ። በውስጤ ያቺ የተወሰደብን ታሪካችን ጀግና አትሌታችን ሻምበል አበበ ቢቂላ በሮም ኦሎምፒክ ያው ጣሊያን ሊያጠቃን የመጣው አባቶቻችን አሳፍሮ የመለሷት በጦርነት በመወት ማለት ነው። ያ ነፍስ ዋጋ ነው የሚከፈለው። ወታደር እኔ ወታደርም ነኝ አትሌትንም ገብሬ ነኝ። ብዙ ነገር የተማርኩት ነገር አለ። ለሀገር ነው የምንሮጠው። ሀገራችን ከፍ ብላ እንድትታይ በሀያላኖች ሀገር የታወቁት ሀብታሞች ሀገር ባንዲራችን በአሜሪካ ባንዲራ በአውሮፓ በየትኛው ከፍ ብላ ስትሰቀል ያች ሀገራችን ነው የምታስለቅሰን። የምናስበው ያ ነው የምናስበው። የሀገራችን እስካለን ድረስ ባይተዋር ሆነን ቁጭ ብለን ማየት ዋጋ የለውም። መቆርቆር፣ ማልቀስ፣ መድበን፣ እንቅልፍ ማጣት በቂ አይደለም። ሁሉም እያንዳንዱ ቢወረውር ከትግሉ ጀምሮ እንደገና ደግሞ ማቴሪያል ገንዘብ እና ምንና ማቴሪያል አሰባስቦ ቢያደርግ ችግራችን ይቀረፋል። መንግስትም ስራውን ይሰራል፣ መንግስትንም አገዘን፣ ህዝባችንንም ረዳን ማለት ነውና በዛ መንፈስ ነው እየተንቀሳቀሰን ያለውና የዲያስፖራው የኛ ኮሚኒቲ መልካችንም ይሄን ይመስላል።